ቤተ መንግስቱ አሁን በጥንቆላ በሟርት የሚመራ በመናፍስት የሚመራ ሆኗል የሚለው ምንም ማከራከሪያ አይደለም፣ ግልጽ ሆኖ ወጥቷል። በአብዛኛው የሟርት እና ጥንቆላ የሚያውቁ ሰዎች ከሌን ግደል፣ ከሌን አውጣ፣ ከሌን እሰር፣ ከሌን ውሰድ፣ ከሌን እንደዚህ አድርግ ብለው ለጠቅላይ ሚኒስትሩ ትእዛዝ የሚሰጡ ሰዎች፣ በጥንቆላና በሟርት ትእዛዝ የሚሰጡት ሰዎች መሳቢያህን ክፈት፣ እባብ ውስጡ አለ፣ እባቡ እንትን እንዳይል፣ ዝንዬ ቢሮ ግባ፣ እሷ ውስጥ እንደዚህ አለ ምናምን የሚሉ ጥንቆላና ሟርትን እንዳታምን ይውል እንዳታምን ከሌ እንዳታምን ለማማመን ያደረሰ ጉዳት አንተ የምታውቀው ነው። ይሄን እንዲህ ያለው ጥንቆላና ሟርት መንፈሱ ከፈጣሪ ስላልሆነ ጠላትን እንደ ራስ ውደድ፣ ወዳጅህን ብትወደውማ ምን አተረፍክ? ስለወደደህ ወደኸዋል እና ይላል መጽሐፍ። ጠላትህን ግን እንደራስህ ውደድ፣ ያን ጊዜ የትእዛዙ ሁሉ ፈጻሚ ነው ይልና አንዷን አባታችሁ ነው የሚለዋን ጸሎት ብቻ ስትጸልይ ታስረ ቁጭ ትላለህ። እኛም የበደሉንን ይቅር እንደምንል አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ብላችሁ ጸልዩ የሚለውን ጸሎት መጸለይ የማይችሉ ጠንቋይና ሟርተኞች፣ የጌታን ስም የሚጠሩ ግን በጥንቆላና በሟርት ሰው ሲሞት ሲታረድ ሲገደል ኢትዮጵያ እየጸዳች ነው። ዝም በል አብይ፣ እንዳትጨነቅ። በጦርነት ሜስ ሲፈጠር መቀሌ አየር ኃይል ልካለሁ ደበደበ ህፃናት የሚሆን ምናምን ይሙት ሲባል ልክ ነህ በለው፣ ይሙት ይጥፋ፣ ህፃን ሴት ሽማግሌ እንዳትል፣ የሃይማኖት ተቋም ምናምን እንዳትል፣ በለው አጽዳው። ጊዜው የኛ ነው፣ ጊዜው የጌታ ነው። ጌታ ሊያጸዳት ነው ኢትዮጵያን የሚሉ ሰው ሲታረድ፣ ሰው ሲጨፈጨፍ፣ ሰው ሲገደል፣ በጅምላ ሲቀበር የጌታ ቀን ነው፣ ኢትዮጵያ እየጸዳች ነው፣ አትጨነቅ የሚሉ ካህናት በመሰዊያው ስር ሲታረዱ አትጨነቅ፣ ልክ ነው፣ የጌታ ቀን ነው፣ ጌታ እያጸዳው ነው የሚሉ ሺህ ትንቢት በቀን የሚናገሩ 30 ዓመት እንደምትገዛ ጌታ ነገረኝ፣ አሜሪካን አትፍራ፣ አውሮፓን አትፍራ፣ ምናምንን አትፍራ፣ አለቅልቅ የተፋው ጠላትህን ጌታ አንተን ቀብተዋል፣ ለዘላለም ንጉስ ነህና እጨደው፣ ግደለው፣ እንደፈለግክ አድርገው የሚሉ የርኩሳት መናፍስትን ዝና፣ የርኩሳት መናፍስትን ምክረ ሀሳብ በቤተ መንግስት ውስጥ የጫኑ የክፋት ተልኳቸውን በኢትዮጵያ ላይ የደረቱ አካላት ቤተ መንግስቱን የሚመሩበት ዘመን ነው። ስለዚህ ግድያው፣ ስለዚህ ሰቆቃው፣ ስለዚህ ፈተናው ለጠቅላይ ሚኒስትሩ ምንም አይመስለውም። ግድያን ግድ የለህም የጌታ ነው ብለውታል። ቂምና በቀል አሳዶ የተቀየሙትን ሰው ማጥፋት እንጂ በይቅርታ ወደ ወንድ ጠላትህን እንደ ወንድምህ ወደ ራስህ አምጣ የሚል አይደለም። ተጠፋፋ፣ ተገዳደል የሚሉ የሃይማኖት አባቶች በዙሪያው ከበዋል። ከጳጳሳቱ መካከል መስቀላቸውን ይዘው አስኬማቸውን ጭነው ተሰልፈው ቤተ መንግስት ሄደው ግፋ በለው፣ ሂድ፣ ቀጥል፣ ግፋ፣ አይዞ፣ ጦርና የጦር ወሬ ይቅርልን፣ ሰላም ይሁንልን፣ ይሄን ያድርግልን፣ እንዲህ አድርግ አይደለም፣ ቸርነት ርኅራኄን አይደለም። ጦርነትን ሰብከው ግደል፣ ጨፍጭፍ ብለውት ሲያበቁ ቤተ መቅደስ ገብተው ቅዳሴ ቀድሰው ፈትተው ያቆርባሉ። ጭካኔያቸው እስከዚህ ደረጃ ደርሷል። ኢትዮጵያ በግፍ ማዕበል የምትጠቃው ለዚህ ነው።